ሴትየዋ በአንድ ቀን ባልተጠበቀ ሁኔታ የቅርብ ጓደኛዋ ልጅ ከባሏ ጋር በጣም የሚመሳሰል መሆኑን ተመለከተች። መጀመሪያ ላይ ይህ በአጋጣሚ ብቻ እንደሆነ ራሷን አጽናነች። ባሏም ወደ ቤት እስኪመለስ ድረስ ምንም አልጠረጠረችም። ነገር ግን ባሏ በሌሊት ወደ ቤት ሲመጣ በአንገቱ ላይ የከንፈር ቀለም ምልክት አየች። የቀለሙም አይነት ቅርብ ጓደኛዋ ብዙ ጊዜ የምትጠቀምበት ነበር። በዚህ ጊዜ ልቧ በፍርሃት ተሞላ። ሆኖም ምንም እንዳላወቀች አስመሰለች። በማግስቱ የቅርብ ጓደኛዋን ለሻይ ጋበዘቻት። ዓላማዋም የተደበቀውን እውነት ለማወቅ ነበረ። በዚያ ጊዜ የጓደኛዋ ልጅ በመንገድ ዳር የቆመ የቅንጦት መኪና በስህተት ዋጨረ። የመኪናው ባለቤት ግን ተራ ሰው አልነበረም። እሱ የአንድ ታላቅ የንግድ ቡድን ዋና ስራ አስፈጻሚ ነበረ። ዋና ስራ አስፈጻሚው ሴትየዋን ባያት ጊዜ ደነገጠ። በእርግጥም እሷ ከዓመታት በፊት የጠፋችበት የመጀመሪያ ፍቅሩ ነበረች። በወጣትነታቸው ሴትየዋ በጣም የተሳካላት ነበረች። እሱ ግን ራሱን እንደማይመጥናት በማሰብ ፍቅሩን ለመግለጽ አልደፈረም። ከተመረቁ በኋላ ግንኙነታቸው ተቋረጠ። ከዓመታት በኋላ እንደገና ሲገናኙ ዋና ስራ አስፈጻሚው ሁኔታዋን ለማወቅ መረመረ እና ያገባችው ሰው በእውነት ከፍቅር ይልቅ ገንዘብ እንደሚያስቀድም አወቀ። ባሏ በጋብቻዋ ምክንያት የተሻለ ደረጃ ላይ ደርሶ ነበረ። ቤተሰቧ ግን ከጊዜ በኋላ ኪሳራ ደርሶባቸው ነበር። ከዚያ በኋላ እሷን መናቅ ጀመረ። እንዲያውም ከቅርብ ጓደኛዋ ጋር በስውር ግንኙነት ጀመረ። የጓደኛዋም ልጅ በእርግጥም የዚያ ሰው ልጅ እንደሆነ ተገለጠ። ይህንን ሲያውቅ ዋና ስራ አስፈጻሚው በጣም ተቆጣ። በማግስቱ ባሏ ሚስቱን ወደ ዋና ስራ አስፈጻሚ ቢሮ ወስዶ ይቅርታ እንድትጠይቅ አደረገ። እሱም ይህንን እድል ተጠቅሞ ለስራ እድገት መድረስ እንደሚችል አስቦ ነበረ። ነገር ግን ዋና ስራ አስፈጻሚው በቀዝቃዛ ሁኔታ ማንም እንደማያስታውስ ተናገረ። ባሏም ጉዳዩ እንደፈታ በማሰብ ተደሰተ። ነገር ግን ከቢሮ ከወጣ በኋላ በማግስቱ የስራ እድገት እንደሚያገኝ ሲጠብቅ በኩባንያው መጋዘን ውስጥ ቀላል የእጅ ስራ እንዲሰራ ተመደበ። በዚያን ጊዜ ዋና ስራ አስፈጻሚው ሴትየዋን ወደ ቤቷ በግል ወስዶ ለምን እንደዚህ ያለ ህይወት እንደምትኖር ጠየቃት። እሷም እኔ ሀብታም ሰው አይደለሁም ብቻ አለች። እሱ ግን ሰው ለመውደድ ሀብት አያስፈልግም አላት። ለመጀመሪያ ጊዜ ሴትየዋ እውነት ዋጋ እንዳላት ተሰማት። ነገር ግን በዚያ ሌሊት ባሏ ተመልሶ ወጣና በማስመሰል ይቅርታ ጠየቃት። ከሱ ጋር ወደ አንድ የንግድ እራት እንድትሄድ ጠየቃት። ነገር ግን በሻይ ውስጥ ስውር መድኃኒት ጨምሮ አስጠጣት። ከዚያም ዋና ስራ አስፈጻሚውን በማጣራት ሴትየዋን ለመጠቀም አሰበ። ነገር ግን እቅዱ ተገለጠ። በወሳኝ ጊዜ ዋና ስራ አስፈጻሚው ደርሶ አዳናት። በመድኃኒቱ ተጽዕኖ ሴትየዋ ሳታውቅ እሱን ሳመችው። እሱ ግን ራሱን ተቆጣጥሮ ወደ ሆስፒታል ወሰዳት። ሴትየዋ ስትነቃ ሁሉም ነገር ሚስጥር እንዲያደርግ ጠየቀችው። ነገር ግን ዋና ስራ አስፈጻሚው ዝም ማለት አልቻለም። እንዴት እንደዚህ ያለ ሰው ጋር ትቆያለሽ ብሎ ጠየቃት። እናም ያለውን ስሜት ገለጸላት። ሴትየዋ ግን ራሷን ዋጋ የሌላት እንደሆነ ተሰማት። ፍቅሩንም ለመቀበል አልቻለችም። በዚያን ቅጽበት ወደ ቤቷ ስትመለስ እውነታው ሁሉ ተገለጠ። ቤቷ በቅርብ ጓደኛዋ ተይዞ ነበረ። ልጁም ያንን ሰው አባዬ ብሎ ሲጠራው ሰማች። በዚያን ጊዜ ሁሉም እውነት ወጣ። ሴትየዋን ባሏን ጠየቀች፣ ለምን እንዲህ አደረገ? እሱም ሁሉም ነገር ለገንዘብ ብቻ እንደሆነ አምኖ በቁጣ ወደ አንድ ክፍል ወረወራት። በተስፋ መቁረጥ ላይ ሆና የዋና ስራ አስፈጻሚውን ስልክ አስታወሰች። በመጨረሻም ለእርዳታ ደወለች።